ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ የብርቱካን ጁስ አሰራር ነው ማሳያችሁ። ብርቱካን ጁስ ያው በየቦታው ይለያያልና የኔን አሰራር አሳያችኋለሁ ዛሬ። አዲስ ቤተሰቦች እንኳን በደህና መጣችሁ፣ ነባር ቤተሰቦች እንኳን ደህና ቆያችሁልኝ። አዲስ ከሆናችሁ ሰብስክራይብ አድርጉኝ። ያላችሁ ቤተሰቦች ደግሞ ላይክ፣ ኮሜንት፣ ሼር ማድረጋችሁን አትርሱ። ቀጥታ ወደ ቪዲዮ። እሺ ጓደኞቼ አሁን እንደነገርኳቸው የሚያስፈልገኝ 6 ብርቱካን ነው። እኔ ለጊዜ ትንሽዬ ነው የምሰራው። እዚህ ጋር ጆክ አለኝ፣ ማሽን አለኝ። ማሽን በነገራችን ላይ 2 አይነት ማሽን ነው። አንደኛው ብርቱካን መጭመቂያው ነው። አንደኛው ደግሞ ከጨመኩበት በኋላ መፈጭበት ነው። እና በመጀመሪያ እንደዚህ በምታዩት መልኩ ብርቱካኔን እፈጨዋለሁ። እና ምናልባት በየቤቱ ይለያያል የብርቱካን ጁስ አሰራርና እኔ ደግሞ ዛሬ እስቲ የኔን ለምን አላሳያችሁም ብዬ ነው። እና እንደዚህ አድርጌ በመጀመሪያ በዚህ ብርቱካኑን እንትንለዋለሁ ማለት ነው። ጨምቀዋለሁ፣ መጀመሪያ ጨምቀዋለሁ፣ ከዛም በኋላ ነው የምፈጨው። እና ጓደኞቼ ስለምትከታተሉኝ በጣም ነው ማመሰግነው። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ነባር ቤተሰቦቼ ደግሞ ኮመንት፣ ላይክ፣ ሼር ማድረጋችሁን አትርሱ። መልካም ማድረግ መልካም ነው። በምድር የምናደርገው መልካም ነገር በሰማይ ሆኖ ዋጋ ሆኖ ይከፈልልናልና ያው ተባብረን እንደግ እና ሀሳብ አስተያየታችሁን ጻፉልኝ። እና በዚህ መልኩ እንደዚህ ካዘጋጀሁት በኋላ አሁን ምን አደርጋለሁ መሰላችሁ? ወደ እንትኑ ነው የምገለብጠው፣ ወደዚህኛው ማሽን ማለት ነው። ይሄኛው መጭመቂያው ነው። ሁለተኛው ደግሞ ወደ መፈጭበት ማሽን እገለብጠዋለሁ። እና ጓደኞቼ ይኸውላችሁ እንደዚህ ሙልት ተብሏል። አንድ ነው የዚህን አንድ ነው የምፈልገው። ከዛም በኋላ ወደ ማሽኔ ወንፊት አስቀምጬ በጣም ገለባ ስላለው የሆነ አለው ብርቱካን ጥርት ያለ ነገር አይደለምና ወንፊት ያስፈልገናል። ወንፊቱ ላይ እንደዚህ አጠለዋለሁ። በነገራችን ላይ በጣም ይቅርታ ቪዲዮ ያስገባው መስሎኛል። እንደዚህ ካጠለልኩት በኋላ በረዶና ስኳር ጨምሬ እፈጨዋለሁ። ግን የሚፈጭበት ቪዲዮ አልገባም። እኔ ገባ መስሎኝ ነበር። በጣም ይቅርታ። ግን እናንተ እንደኔ መስራት ከፈለጋችሁ እንዲህ ካረጋችሁ በኋላ የፍላጎታችሁን ያህል ስኳር ትጨምራላችሁ፣ በረዶ ትጨምራላችሁ፣ ከዛን ትፈጫላችሁ ማለት ነው። እኔ አሁን እዚህ ላይ 1 ማንኪያ ስኳር ነው የምጨምረው፣ ምክንያቱም ብዙ ስኳር አልፈልግም። ከዛን ደግሞ በረዶ ከበዛበትም ጣዕሙ ስለሚቀንስ 1 ማንኪያ ወይም 4 ፍሬ በረዶ ነው የሚጨምረው። እና ፈጭቼዋለሁ። ከፈጨሁት በኋላ ይሄንን ይመስላል። አመሰግናለሁ።